ሰላም ተመልካቾቼ ዛሬም በሌላ ቪዲዮ መጥቻለሁኝ። እንደዚህ የምታዩትን ምግብ እንሰራለን ማለት ነው። ወደ አዘገጃጀቱ በመጀመሪያ ሞቅ ያለ ወተት 1 ብርጭቆ፣ በመቀጠል 2 ማንኪያ ስኳር፣ በመቀጠል 1 ማንኪያ ጨው፣ 2 ማንኪያ እርሾ አንድ ላይ እናዋህደዋለን። ለዚህ ካዋሃድነው በኋላ ዘይቱን እንጨምራለን። ከዛ እንደ 4 ኩባያ ዱቄት በደንብ አርገን እናሸዋለን። አሽተን ከጨረስን በኋላ እንደዚህ ኩፍ እስኪልልን ድረስ ለ1 ሰዓት ድረስ እንዲያሽገን እናስቀምጠዋለን ሸፍነን። ከዛ ቀይ ስጋ አዘጋጅቻለሁ፣ ካሮትና ብሮኮሊ ፈቅፍቄ አዘጋጅቻለሁ፣ ቃሪያ፣ ሽንኩርት። አሁን ዘይት ትንሽ ጥብ አረጋለሁ መጥበሻው ላይ። ከዛ ስጋውን ጨምራለሁ። ሽንኩርቱን ትንሽ ብዙ ሰዓት አላበስለውም። ቁንዶ በርበሬ ጨምሬበታለሁ፣ ጨው፣ ዛን እንደዚህ አትክልት ያዘጋጀሁትን ጨመርኩበት። ስጋውን ጋር ካሮቱን ብሮኮሊኑን አንድ ላይ ያረጋ ካዋርኩ በኋላ ቃሪያውን እንደዚህ ጨምርበታለሁ። ብዙ ሰዓት መብሰል የለበትም እና ምንም አይነት ቅባትም ሆነ ፈሳሽም ውሃ ነገር መኖር የለበትም፣ በደረቅ ነው። አሁን ሊጡ ከ1 ሰዓት በኋላ ነው። አሁን እንደዚህ እንደምታዩ ኩፍ ብሏል። እጃችን ላይ ዘይት እያደረግን በዚህ መልክ መጥኜ ካወጣሁኝ በኋላ አድበለብለዋለሁ። ሁሉንም በዚህ መልኩ አሁን ጨርሻለሁ። አሁን በክቡ እንደዚህ ድጠዋለሁ ሊጡን ትንሽ እስኪሳሳልኝ ድረስ። እንደዚህ ያገላበጥን እንደዚህ ሳሳ እስከሚልልኝ ድረስ ከዳጥኩት በኋላ ጫፉን እንደዚህ ቆርጠዋለሁ ዲዛይኑ እንዲመጣልኝ። ከዛም በሹካ እንደዚህ በማድረግ ጫን ጫን አደርገዋለሁ።
ከዛን በቢላዋ እቆራርጠዋለሁ። ያው እንደምታዩት ቆንጆ ሆኖ ደርሶልኛል። በጣም ቀላል ቆንጆ የሆነ ምግብ ነው። ለቁርስ፣ ለምሳም፣ ለራትም ከተለያየ ምግብ ጋር መሆን ይችላል። ሰርታችሁ ሞክሩት። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ።